ዛሬ ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጻፍ የግል መጻፋቸውን ሌሎች ማስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይተበቃል። ይህ ላይብረሪ አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍርሃቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን፣ እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት፣ ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። እንግዲህ በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጽሐፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም፣ መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። በዚሁ እሳቤና እምነት መጽሐፍ ያላችሁ እውቀትን ማካፈል አትራፊ መሆኑን የምታምኑ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ እና ለዚህ ነው በኦፕን ሶርስ በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነው እና መጽሐፍ መስጠት ያለን ማካፈል እውቀትን ማካፈል የሚጎዳ አይደለም፣ ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው እውቀት ያለው ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ኢትዮጵያውያን ሀሳብም መጽሐፍም እየወረወራችሁ ይህንን ላይብረሪ ሙሉ አድርጉት። እዚህ የተመደባችሁ ሰዎች ደግሞ በጣም እድለኞች ናችሁ። ሰው ቤስት ስራ የሚሰራ ከሆነ አንድም ላይብራሪ ነው፣ ሁለትም አትክልት ስፍራ ነው እና አትክልቱም እዚህ ያለ፣ ላይብራሪም እዚህ ያለ። እዚህ ያላችሁ ሰዎች ደስተኛ ሆናችሁ ከሳምንት እስከ ሳምንት እንደምሰሩ ተስፋ ይደረጋል። ፌስቱ በቅርቡ ይከፈታል፣ የእናንተ ውበት ነው የሚሆነው። ከዚህ ላይብራሪ በጣም ደግሞ የሚበልጠውና እጅግ ተስፋ ያለው የሳይንስ ሙዚየም፣ እሱም ከጥቂት ወራት በኋላ ይከፈታል። በጣም በውበቱም በትልቀቱም በያዘው ኮንሰፕትም ትልቅ ነው እና ልጆቻችን እድለኞች ናቸው። ለእናንተም እድሜ ሰጥቷችሁ ከዚህ እውቀትና ብርሃን ትርፋት የምትጋሩ የምትካፈሉ ያርጋችሁ። ሰላም ይብዛልን፣ ብልጽግና ይምጣልን፣ አንድነት ይሁንልን፣ መከፋፈል መለያየትና ጨለማን ያርቅልን። በርቱ፣ ተበራቱ። እጅግ አድርጌ አመሰግናለሁ።